አሊባባና አማዞን ላይ ሁላችሁም የምታውቁት እንግዲህ ትላልቅ ድርጅቶች ናቸው። እነዚህ በዓለም ላይ አሉ የሉም የሚባሉ ትላልቅ ድርጅቶች ናቸው። በኦንላይን ላይ እቃዎችን የሚሸሻጡበት አማዞንና አሊባባ ነው። ስለዚህ በኢትዮጵያ ውስጥ ደግሞ እስካሁን ድረስ ሳይቻል ነበር። አሁን ደግሞ በኢትዮጵያ ውስጥ ሁነን እንዴት አሊባባ ላይ ወይም አማዞን ላይ በቀላሉ መግዛት እንደምንችል እሱን ነው ማሳያችሁ ማለት ነው። ስለዚህ ከዛ በፊት ግን እዚህ ዩቲዩብ ሳብስክራይብ ያላደረጋችሁ ዩቲዩብ ሳብስክራይብ ማድረግ አለባችሁ፣ የደወል ምልክቷንም መንካት አለባችሁ። ስለዚህ ወደ ዋናው ነገር እንሂድና ምንድነው እንግዲህ አሊባባ ወይም ደግሞ አማዞን ሁላችሁም የምታውቁት አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። በኦንላይን እቃዎችን የሚሸጡበትና የሚገዙበት ነው ማለት ነው። እና አንድን መግዛትና መሸጥ ትችላላችሁ ማለት ነው። ኢትዮጵያ ውስጥ ናችሁ፣ እስከዛሬ ሳይቻል ነበር፣ ግን የሚቻልበትን መንገድ ያሳያቸዋል ማለት ነው። ለምሳሌ አማዞን ብለን ብንገባ አማዞን ዶት ኮም ብላችሁ እዚህ ላይ እንደምታዩት www.amazon.com የሚለውን ክሊክ ታደርጉታላችሁ ማለት ነው። ይህን ይመስላል። ሌላኛው ደግሞ አሊባባ ነው። አሊባባ ሁላችሁም ታውቁታላችሁ። አሊባባ ብላችሁ ብትገቡ እንደዚህ ሶ አሊባባ ዶት ኮም ብላችሁ ትገባላችሁ። ይኸው ስለዚህ አሁን አሊባባ ላይ የተለያዩ እቃዎችን የምትፈልጉትን እቃ እናንተ የምትፈልጉትን እቃ ብቻ እዚ ላይ ሰርች ታደርጋላችሁ ማለት ነው። ምንድን ነው የምትፈልጉት እናንተ መግዛት የምትፈልጉትን እቃ እዚ ላይ ትጽፋላችሁ ማለት ነው። እዛ በፊት ግን የአሊባባ አካውንት ሊኖራችሁ ይገባል ማለት ነው። አሊባባ www.alibaba.com ላይ የራሳችሁ አካውንት ሊኖራችሁ ይገባል ማለት ነው። ስለዚህ እዚ ላይ የምትፈልጉትን እቃ ትፈልጋላችሁ። እዚ ላይ ለምሳሌ እኔ ለምሳሌ አሁን ፍሪጅ ነው መግዛት የምፈልገው ብዬ እዚህ ላይ ሰርች አደረኩ ማለት ነው። እንግዲህ ቅድም እንደነገርኳችሁ እናንተ ደስ ያላችሁን መግዛት የምትፈልጉት እዚህ ላይ ይሄ ይሄ ነው ብሎ ለመግለጽ በጣም ብዙ ስለሆነ ስለሚያስቸግር ነው። ስለዚህ እናንተ የምትፈልጉትን ብቻ ሰርች ማድረግ ነው የሚጠበቅባችሁ ማለት ነው። እንግዲህ ቅድም እንደነገርኳችሁ እነዚህ ሁለቱ አሊባባና አማዞን ኢንተርናሽናል የሆኑ የመገባቢያ ዌብሳይቶች ናቸው። በጣም ታዋቂ ናቸው። ስለዚህ እንደዚህ ይመጣላችኋል ማለት ነው። እናንተ እዚህ ውስጥ የምትፈልጉትን ለምሳሌ ይህንን እንደምታዩት $99 ይላል። $99 በእኛ ወደ ኢትዮጵያ ስትቀይሩት ወደ ኢትዮጵያ መቀየር ትችላላችሁ። ለምሳሌ 99 ዶላር ቱ ብር ብላችሁ ብጽፉ ያመጣላችኋል ራሱ ማለት ነው። ምን ያህል እንደሚሆን አሁን ከረንትሊ ያለው ማለት ነው። ሶ እዚህ ጋር ይህን ክሊክ ብናደርገው እንደምታዩት $99 5069.54 ይላል። አሁን ከረንትሊ ያለው የመገበያየው $1 51.21 ነው። እንግዲህ በዛሬው አሁን በማሳያችሁ ለት ማለት ነው። ስለዚህ በዚህ መንገድ አይታችሁ ወደ ኢትዮጵያ ብር መቀየር ትችላላችሁ ማለት ነው። ሶ እዚህ ጋር እንደምታዩት $99 ነው የሚለው። እንግዲህ የተለያዩ ቀረጦች ሊያስከፍል ይችላል። እዚህ ላይ የምትፈልጉት ምን አይነት ነው የምትፈልጉት? ሶ እዚህ ላይ እያያችሁ ለምሳሌ ይሄንን ነው እኔ መግዛት የምፈልገው ብል ይሄንን መግዛት ብፈልግ እንደምታዩት በቪዲዮ ማየት ትችላላችሁ። እዚህ ጋር እንደምታዩት በቪዲዮ ምን ይመስላል የሚለውን አይታችሁ ምንድን ነው የሚለውን በቪዲዮም ቀጥታ አይታችሁ መግዛት ትችላላችሁ ማለት ነው። እንደምታዩት ሌሎችም አሉ፣ ኮምፔር ማድረግ ትችላላችሁ ዋጋቸውን ማለት ነው። በጣም ርካሽ ነው እዛ። በነገራችን ላይ ያው ወደ ሲመጣ ምናልባት የማምጫ የማጓጓዣ እሱ ካልሆነ በስተቀር እዚ ላይ እንደምታዩት በጣም ቀላል ነው። እዚ ላይ እንግዲህ ቅድም ቀይረን አይተነዋል አደለ? 5000 ነው የሚል እንግዲህ 5000 ወደ በኢትዮጵያ ብር። ስለዚህ ይህ ማለት በጣም ርካሽ ነው ማለት ነው። በጣም ርካሽ ነው ማለት ነው። አሊባባ ላይ የሚሸጡ እቃዎች በጣም ርካሽ ናቸው ማለት ነው። አያችሁት አይደለ? ሶ እዚህ ጋር እንደምታዩት እነዚህን እንግዲህ በቪዲዮ ማየት ትችላላችሁ። ሌላኛው እዚህ ላይ ኮንታክት ሳፕላየርስ የሚላለ ቀጥታ አሁን ለምሳሌ ክሬዲት እና ዴቢት ካርድ ቢኖረን ቀጥታ ኮንታክት ሳፕላየር የሚለውን ነክተን መግዛት እንችላለን ማለት ነው። አሁን ግን በዚህ ሂደት ኢትዮጵያ ውስጥ የክሬዲት እና ዴቢት ካርድ ስላልተጀመረ
በዚህ ቀጥታ መግዛት አንችልም ማለት ስለዚህ ቀጥታ የምትገዙበትን ሌላ ዌብሳይት ኮንታክት የምታደርጉበትን አሳያቸዋለሁ ማለት እነሱ ከዛ ከአሊባባ ወይም ከአማዞን ጋር ኮንታክት አላቸው እነዛ ወደዚህ የሚያመጡበትን እሱ ምንድነው አዲስ ሱቅ የሚባል ነው ማለት ነው አዲስ ሱቅ ላይ ገብታችሁ ትገዙበታላችሁ እሱን አንድ ባንድ በኋላ አሳያቸዋለሁ ማለት ነው ስለዚህ እዚህ ላይ ፕሊስ ታይፕ ኢን ይላል እዚህ ላይ እንግዲህ በአሁኑ ሰዓት ይሄንን አቬሌብል ስላልሆነ ኢትዮጵያ ላይ ይሄንን እንተውና በኋላ እንዴት መግዛት እንደምንችል ስለማሳያችሁ ችግር የለውም ዴቢትና ዴቢት ክሬዲት ካርድ ወይም ማስተር ካርድ ቢኖረን ኢትዮጵያ ውስጥ መግዛት የሚቻል ወይም የተፈቀደ ቢሆን አሁን ባሳየዋችሁ ኮንታክትና ሳፕላየር ብላችሁ ገብታችሁ ቀጥታ መግዛት ይቻል ነበር ኢትዮጵያ ውስጥ ከኢትዮጵያ ውጭ ሆናችሁ በዚህ ኮንታክት ሳፕላየር የሚለውን ነግታችሁ መግዛት ይችላልላችሁ ማለት ነው አሁን ዛሬ ግን ማሳያችሁ ከኢትዮጵያ ውስጥ በቀላሉ ከዴቢት ወይም ክሬዲት ካርድ ወይም ማስተር ካርድ ባይኖረንም እንዴት በቀላሉ መግዛት እንችላለን የሚለውን ነው ማሳያችሁ ሌላኛው እንግዲህ አሁንም አማዞን ላይ ገብቼ ላሳያችሁ አማዞን ለምሳሌ ቀድም እንደነገርኳችሁ እኔ ፍሪጅ ነው መግዛት የፈለኩት ብያችኋለሁ እናንተ መግዛት የምትፈልጉትን እዚህ ላይ ተጽፋላችሁ እንደቀድሙ ሶ እዚህ ላይ ያመጣልኛል ማለት ነው እዚህ ተፈልጋላችሁ እናንተ ደስ የሚላችሁን የትኛውን ነው ለምሳሌስ የመጀመሪያውን ልምረጥና ይሄንን መረጥ ይልበል አማዞን ላይ ደግሞ በጣም ከዛኛው ከአሊባባ ለየት የሚያደርገው ይሄንን ዙም ያደርጋችሁ ማየት ይችላልላችሁ በጣም ለየት የሚያደርገው ይሄ በጣም አሪፍ ነው እንደዚህ ያደርጋችሁ ወያችሁ ያሳያችኋል ዙም ያደረገ እንደዚህ ያደርጋችሁ በቀላሉ ማየት ይችላልላችሁ ማለት ነው እዚህ ጋር ይሄ በጣም ውድ ነው ከዛኛው በጣም ወደድ ያለ ነው ከአሊባባ $259 ነው የቅድሙ አሊባባ ላይ $99 ነበረ እዚህ ጋር አማዞን ላይ ስንገባ ደግሞ ስንታደርገው 299.99 ማለት ነው 259.99 ይቅርታ ሶ እንደዚህ ያደርጋችሁ ማየት ትችላላችሁ ማለት ነው አያችሁት አይደለ ከዛ ወረድ ብላችሁ ስታዩት እዚህ ላይ እንዳለ ፕሮዳክት ኢንፎርሜሽን የሚል አለ በሙሉ ኢንፎርሜሽኖችን ማየት ትችላላችሁ እዚህ ላይ ጊዜ ስለማይበቃ ነው እንጂ እያንዳንዳቸውን እዚህ ላይ እያንዳንዱ ኢንፎርሜሽን ይነግራችኋል ማለት ነው አያችሁት አይደለ ፕሮዳክት ኢንፎርሜሽን ብሎ አሁን የመረጣችሁትን ይነግራችኋል ማለት ነው ሱ አሁን ይሄንን በቪዲዮ ማየት ፈልጋለሁ ብላ ካላችሁ ደግሞ ይሄንን በቪዲዮ ማየት ይችላልላችሁ ማለት ነው አያችሁት ይሄንን ቪዲዮ የሚላለ እንደዚህ አርጋችሁ ማየት ይችላልላችሁ ማለት ነው ይሄን ክሊክ አርጋችሁ ማየት ይችላልላችሁ ሶ እንደዚህ ያደርጋችሁ ማየት ይችላልላችሁ ማለት ነው ይሄው እንደምታዩት ይሄው ዙም ያደርጋችሁ ይሄን ማየት ይችላልላችሁ ይሄው ይሄው እዚህ ጋር ያለውን ያሳያችኋል ማለት ነው ሶ በጣም ሲምፕል ነው ስለዚህ እንደዚህ ያደርጋችሁ በቀላሉ ማየት ይችላልላችሁ ማለት ነው ሌላኛው እዚህ ጋር በከለር ለምሳሌ ይሄውን እንደምታዩት በልዩነት አላችሁ በከለራቸው እዚህ ላይ አሁን ይሄኛው ብላክ ነው ይሄኛው ሶ እዚህ ላይ ደግሞ ሌላ ምን ከለር አለው እዚህ ላይ ይሄው ይሄን ክሊክ ስታደርጉት ሌላኛው ደግሞ እዚህ ላይ ያለ ዋይት ከለር ይሄኛው ዋይት ሶስት አይነት ከለር አለ አሁን ይሄን አሁን በመረጥኩበት ማለት ነው እዚህኛው ጥቁር ነው ይሄን ክሊክ ሳደርገው ማውዙን ኦቨር ሳደርገው ሳስቀምጥበት ሴንቲናይስ ዴስ ሶ እዚህ ጋር አሁን ይሄ $1179 ነው የሚለው ይሄኛው ደግሞ $1299.99 ይሄኛው ደግሞ $1179 ኮምፔር ማድረግ ይችላልላችሁ እዚህ ላይ ስለዚህ የትኛውን መፈልግ ብላችሁ እዚህ ላይ በከለርም መምረጥ ይችላልላችሁ ማለት ነው ይሄ በጣም አሪፍ ነው ስለዚህ አሁን ይሄንን እንዴት ነው እኛ ኢትዮጵያ ውስጥ ሆነን መግዛት የምንችለው የሚለውን ላሳያችሁ ስለዚህ እኛ ኢትዮጵያ ውስጥ ሆነን መግዛት የምንችለው ሱቅ የሚባል አዲስ ሱቅ የሚባል አለ እንግዲህ ቅድም እንደነገርኳችሁ አሊባባና ከአማዞን ላይ ቀጥታ ኢትዮጵያ ውስጥ ማስተር ካርድ ስላልተፈቀደ
ማውጣት አይቻልም ብያቸዋለሁ። ስለዚህ አሁን እንዴት ነው እኛ መግዛት እንችለው የሚለው ላሳያችሁ ማለት ነው። ስለዚህ አሁን ቴሌግራም ላይ ወይም ስለዚህ እዚህ አዲሱ ቅሚል አለ እሱ ላይ ዌብሳይትም አላችሁ እሱ ላይ ዌብሳይታችሁ ላይ ገብታችሁ እንዴት እንደምትገዙ ላሳያችሁ። ዌብሳይታቸው እዚህ ጋር እንደምታዩት እዚህ ላይ ይሄ ነው ዌብሳይታቸው adisuk.com ብላችሁ ብትገቡ ታገኙታላችሁ። adisuk.com ብላችሁ እዚህ ላይ ከአሊባባ ወይም ከአማዞን ጋር ተመሳሳይነት አለው። እንደምታዩት ይሄ በኢትዮጵያ ብር ነው። እዚህ ላይም የተለያየው አሁን ለምሳሌ እዚህ ኢንተርፌስ ላይ የምታዩት ሞባይሎችና እንዲሁም ላፕቶፖች አሉ። ይሄንንም ልክ እንደቀደሙ እንደ አማዞን ወይም እንደ አሊባባ ሰርች አድርጋችሁ መፈለግ ትችላላችሁ ማለት ነው። በዚህም መግዛት ትችላላችሁ። ለምሳሌ አሁን እዚህ ጋር ፎን የሚላለ እዚህ ላይ ይሄን Samsung Galaxy 32 የሚላለ ይሄንን send message ማድረግ ትችላላችሁ። ከዛ ወይም click view የሚላለ ይሄን click አድርጋችሁ ቁጥሩን ማግኘት ትችላላችሁ። ቀጥታ ደውላችሁ ኮንታክት ማድረግ ትችላላችሁ። ስለዚህ ወደ ቴሌግራም ትሄዱና አሁን የቅድሙ ካሊባባ ወይም ከአማዞን እንዴት ነው መግዛት የምንችለው የሚለው እናሳያችሁ። ስለዚህ አሁን እዚህ ጋር ከላይ እንደምታዩት ይሄንን copy እናደርግና ይሄንን copy አድርገን እንልክላችኋለን በቴሌግራም ማለት ነው። ቴሌግራም ላይ ይሄንን copy አድርገን copy እናደርግና ቴሌግራም ላይ paste እናደርግና ይሄንን paste አድርገን እንልክላችኋለን ማለት ነው። ያው ፔስት አድርጌ እልክላችኋለሁ። በ24 ሰዓት ውስጥ የምትፈልጉትን ይልኩላችኋል ማለት ነው። በዚህ መንገድ ይልኩላችኋል። ሌላው አሁንም እንደ ቀድሙ አሊባባ ላይ የመረጥነው ንቃ ቀድም ለምሳሌ እኛ ምንድነው እኔ ቀድም የመረጥኩት ለምሳሌ አሁን ይሄንን ነው የመረጥኩት ልበል። ይሄንን መርጫለሁኝ ይሄንን ፍሪጅ ላይ መረጥኩኝ። ስለዚህ አሁንም እንደቀደሙ ይሄንን ኮፒ አደርግና ቴሌግራም ላይ እልክላችኋለሁ ማለት ነው። ቴሌግራም ላይ ትልካላችሁ። ቀድም እንዳሳያችሁ ይሄንን ፔስት አድርጋችሁ ትልካላችሁ ማለት ነው። ይሄው ፔስት አድርጉና ትልካላችሁ ማለት ነው። ከዛ ምን ያህል እንደምትፈልጉ ብሩንም ሁሉን ነገር ይነግሯችኋል ማለት ነው። በ24 ሰዓት ውስጥ ይነግሯችኋል። እናንተ ከነሱ ጋር ኮንታክት አድርጋችሁ ከቤታችሁ ድረስ ያመጡላችኋል ማለት ነው። ስለዚህ እንግዲህ አሊባባ ላይ ያሉት እንትናቸው ዋጋቸው በጣም ፌር ነው፣ በጣም ርካሽ ነው በእውነቱ ከሆነ ማለት ነው። ያው እዚህ ላይ ወደ ኢትዮጵያ እስከሚመጣ የሚለው ቀረጥ ምናምን እሱ ካልጨመረ በስተቀር እዚህ ላይ እንደምታዩት ቀጥታ ቢሆን በጣም ርካሽ ነበር ማለት ነው። ስለዚህ አሁን በቅርቡ ደግሞ ማስተር ካርድ እንዴት በኦንላይን ማውጣት እንደምንችል አሁን ከዚህ ቪዲዮ ቀጥዬ ሌላ ቪዲዮ በቀጣይ እለቃለሁ ማለት ነው። እናንተ ሰብስክራይብ አድርጋችሁ ከዲዮል መልእክቷን በመንካት እኔ ቪዲዮ ዩቲዩብ ላይ አፕሎድ ሳደርግ ለእናንተ ኖቲፊኬሽን ያሳውቃችኋል ማለት ነው። ተለቋል የሚል ኖቲፊኬሽን ያሳውቃችኋል ማለት ነው። በዚህ መንገድ ማለት ነው ትሸጣላችሁ ማለት ትገዛላችሁ ማለት ነው። አሊባባ ላይ እና ወይም አማዞን ላይ እንዳሳየዋችሁ በዚህ መንገድ ሌላው እዚህ ጋር ሬጅስተር ማድረግ ከፈለጋችሁ ሬጅስተር የወረቀታች ሬጅስተር ምትላለች እሷ ጋር ሬጅስተር ቱዳይ ብላችሁ መንካት ትችላላችሁ አሊባባ ላይ ያለውን ማለት ነው። ስለዚህ እዚህ ላይ ኢንተር ኢሜል ታስገባላችሁ። ኒው ኦልሬዲ ተመዝግቤ ነበር ሲ ኦኬ። ስለዚህ ፓስወርዱን ታስገባላችሁ እዚህ ጋር ቀጥታ በዚህ መንገድ መመዝገብ ትችላላችሁ ማለት ነው። ሶ እዚህ ጋር በዚህ መንገድ ተመዝግባችሁ እዚህ ላይ ሬጅስተር ሚላለ ታች ላይ አናቱ ላይ ታያችሁት ሬጅስተር ሚላለ እዛ ላይ መመዝገብ ትችላላችሁ። እና ከአሊባባ ላይ በጣም አሪፍ ነው። ከዚህ ሁለቱ ላይ ኮምፒርስ አድርገው አሊባባ ላይ ያለው ዋጋቸው በጣም አሪፍ ነው። በቅርቡ አሁን ኢትዮጵያ ውስጥ የቀጥታ ይጀምራል ብዬ አስባለሁኝ። ማስተር ካርድ እንግዲህ እንዴት ማውጣት እንደምችል በኦንላይን አሁን አሳያችኋለሁ በሌላ ቪዲዮ ማለት ነው። አሁን ባሳያችሁ መንገድ የተለያዩ እቃዎችን መግዛት ትችላላችሁ ማለት ነው። እዚህ ላይ እንግዲህ ቀድም እንደነገርኳችሁ የምትፈልጉትን እቃ ለምሳሌ ፎን ብላችሁ ብትፈልጉ ያመጣላችኋል ማለት ነው።
ስለዚህ እንግዲህ ቀደም እንደነገርኳችሁ የተለያዩ እቃዎችን ከተናንሽ እቃዎች ጀምሮ ሁሉም በቃ ከዚህ ከአማዞን ወይም ከአሊባባ ላይ የማይገኝ እቃ የለም። እናንተ ዝም ብላችሁ የምትፈልጉትን እቃ ብቻ መምረጥ ነው ማለት ነው። ስለዚህ እናንተ ፈልጋችሁ በቀላሉ መግዛት ትችላላችሁ ማለት ነው። አሁን እዚህ ላይ ይሄንን ለምሳሌ ይሄንን ብመርጣው አሁን ይሄ ኦልሬዲ አሊባባ ላይ ነው ያለሁት። ቀደም እንደነገርኳችሁ እዚህ ላይ ዙም ያርጋችሁ ታያላችሁ። ከዛ ደግሞ መከተል እዚህ ላይ ካለር አላችሁ። አሁን ለምሳሌ ይሄ ብላክ ነው፣ ይሄ ሬድ ነው። እዚህ ላይ ካለር ብሎ ማውዙን ሆቨር ስታረጉት ራሱ ይነግራችኋል ሬድ ይላል። እዚህ ላይ ደግሞ ይሄው ኦፕሽኖች አሉት። 400 በዋጋ ስታዩ 480 6.39 ነው ይሄኛው ብላኩ ማለት ነው። ይሄ ደግሞ ቀዩ 450.23 ነው ዋጋው ማለት ነው። እዚህ ላይ ደግሞ ክሬም ይሄ ክሪሙ ደግሞ 530.93 ማለት ነው። ይሄንን ወደ ኢትዮጵያ ስትቀይሩት ምን ያህል 530.39 ማለት ነው። እዚህ ላይ ቅድም ተነበላ እሺ፣ እዚህ ላይ 530.ስንት ነበር ያደረግነው? 530.93 ማለት ነው። 93 እንደዚህ ስናደርገው 27000 ነው። ይሄ 27000 በኢትዮጵያ ብር ማለት ነው። እዚህ ላይ በጣም ውድ ነው ከዚህ ከእንትኑ ማለት ነው ምን አማዞን ላይ የእንትን በጣም አሪፍ ነው። የአሊባባ በጣም አሪፍ ነው ዋጋቸው ማለት ነው። በዚህ መንገድ ዋጋቸውን ኳልኩሌት ማድረግ ይችላላችሁ፣ ወደ ኢትዮጵያ እንዴት መቀየር እንደምትችሉ። አያችሁት? ለምሳሌ አሁን $100 ስንት ይሆናል ብትሉ ይኸው $100 ይኸው ቀጣዝ ላይ በዚህ መንገድ ወደ ኢትዮጵያ ብር መቀየር ትችላላችሁ ማለት ነው። ከሰዓት ከመኪና ጀምሮ በጣም የተለያዩ እቃዎች ነው ያሉት ማለት ነው። እንግዲህ ስልክ ለምሳሌ እዚህ ላይ እንደምታዩት ይህን ስልኩን ክሊክ ሳደርገው እዚህ ላይ በቪዲዮ ቅድም እንደነገርኳችሁ በቪዲዮ ማየት ትችላላችሁ። ይኸው ስለዚህ እዚህ ላይ ዋጋቸውን ኮምፔር እያደረጋችሁ ማየት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ መግዛት ትችላላችሁ ማለት ነው። እንግዲህ ቅድም እንደነገርኳችሁ አሁን ለምሳሌ ይህን ስልክ መግዛት ብትፈልጉ ይህንን ኮፒ ታደርጉና ቅድም ወደ ነገርኳችሁ ወደ ቴሌግራም ትሄዱና እዚህ ላይ ፔስት አድርጋችሁ ቀጥታ እነሱ ከእናንተ ጋር ኮንታክት ያደርጓችሁና እዛው ያመጡላችኋል ቤታችሁ ድረስ ማለት ነው። ስለዚህ በዚህ መንገድ መግዛት ትችላላችሁ ማለት ነው። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ አሁን በቀጣይ ማስተር ካርድ እንዴት በኦንላይን በዜሮ ምንም ብር ሳይኖረን እንዴት ማውጣት እንደምንችል አሳያችኋለሁ ማለት ነው። እስከዛው ድረስ ሰብስክራይብ በማድረግ ቤተሰብ ሁኑ። አመሰግናለሁ ስለተከታተላችሁኝ። በያላችሁበት መልካም ጊዜ ይሁንላችሁ። ቻው።